ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናል መደው በሌላ ምርጥ ቪዲዮ ተመልሼ መጥቻለሁ። ቤተሰቦች፣ በዛሬው ቪዲዮ ይዤላችሁ የመጣሁት ከፌስቡክ ስልክ ቁጥራችን እንዴት መደበቅ እንደምንችልና በዚሁም አጋጣሚ ከፌስቡክ ላይ ስልክ ቁጥራችን እንዴት መቀየር እንደምንችል አሳያችኋለሁ ማለት ነው። በጣም ምርጥ የሆኑ መረጃዎች ናቸው። ብዙ ጊዜ ሰዎች እኛ ሳንፈልግ ከፌስቡክ ስልክ ቁጥራችን እየወሰዱ እየደወሉ ያስቸግሩናል። ለዚህ ደግሞ ትልቅ መፍትሄ አለ እና ስልክ ቁጥራችን እንዴት ከፌስቡክ መደበቅ እንደምንችል አሳያችኋለሁ። ዛሬ ቪዲዮውን እስከ መጨረሻው ተከታተሉ። ወደ ቪዲዮ ከመሄዳችን በፊት ግን ዩቲዩብ ቻናሌን ሰብስክራይብ ማድረጋችሁ እንዳትረሱ ጓደኞቼ። እዚህ ጋር ዋልም ቲቪ የሚል የዩቲዩብ ቻናሌን እየገባችሁ የሰብስክራይብ ምልክቷን እየተጫናችሁ ቤተሰብ መሆናችሁን እንዳትረሱ። ምርጥ ምርጥ የሆኑ መረጃዎችን ለቅቅ ያለውኝ በጣም ብዙ ቪዲዮ አሉኝ። እነሱን እየገባችሁ አሪፍ አሪፍ የሆኑ አስተማሪ እና አዝናኝ የሆኑ ቪዲዮዎችን ገብታችሁ ማየት ትችላላችሁ ማለት ነው። ስለዚህ ወደ ቪዲዮችን እንሄዳለን፣ አብራችሁ ይሁኑ። መጀመሪያ እንደነገርኳችሁ ፌስቡክ አካውንታችን እንከፍታለን፣ ፌስቡክ በሚለው አፕሊኬሽን ማለት ነው። ይሄኛውን አንድ ጊዜ ሁላችሁም ይችኛዋን ማለት ነው ክሊክ እናደርጋታለን፣ ኖርማሉን ፌስቡክ። ከዚህ በፊት ግን መጀመሪያ ፕላይ ስቶሪ ላይ ትገቡና ፌስቡካችሁን አፕዴት አድርጉት። ፌስቡክ ብላችሁ እዚህ ጋር አፕዴት ካላደረጋችሁት አስቸጋሪ ስለሚሆን ማለት ነው። ስለዚህ ፌስቡካችሁን ትጽፉና አፕዴት መደረጉን ቼክ ታደርጋላችሁ ማለት ነው። እንደዚህ ሲመጣልን አንድ ጊዜ ክሊክ ስናደርገው አንኢንስቶልና ኦፕን የሚል ከሆነ ፌስቡካችሁ አፕዴት ተደርጓል ማለት ነው። ስለዚህ ኦፕን እንለዋለን። አንድ ጊዜ ክሊክ ስናደርገው አፕዴት ካደረግነው በኋላ ነው የሚሰራው ማለት ነው ቤተሰቦች። ከዛ ቀጥታ የምንሄደው የፕሮፋይል አይከናችን አንድ ጊዜ ክሊክ እናደርጋለን ወይ ደግሞ እንጫናለን ማለት ነው። ከዛ በኋላ ወደ ታች ዝቅ ዝቅ ስናደርገው ምን ይላል መሰላችሁ? ኤዲት ፐብሊክ ዲቴይል የምትላለች እዚች ጋር ይችን አንድ ጊዜ ይችኛዋን ማለት ነው ክሊክ እናደርጋታለን፣ አንድ ጊዜ እንጫናታለን። ከዛ ስንጫነው በዚህ መልኩ ይመጣል። ዝቅ ዝቅ እናደርገዋለን ወይ ደግሞ ወደ ላይ ከፍ ከፍ ስናደርገው በዚህ መልኩ ነው የሚመጣለን። አሁንም ስልክ ቁጥራችን ያለበት ቦታ አልመጣም ማለት ነው። ስለዚህ አሁን እዚህ ጋር ኤዲት ዩር አባውት ኢንፎ የምትለዋን ታች ላይ ማለት ነው ይችኛዋን አንድ ጊዜ ክሊክ እናደርጋታለን። እሷን አንድ ጊዜ ከተጫን በኋላ ቤተሰቦቼ በዚህ መልኩ ነው የሚመጣልን። አያችሁ እንግዲህ እንደዚህ ይመጥልናል ማለት ነው። በጣም ብዙ ዝርዝሮች ይመጣሉ። እዚህ ጋር አሁን ስልክ ቁጥራችን አለ። አያችሁ ቤት እዚህ ጋር አሁን ስልክ ቁጥራችን አለ ማለት ነው። ስለዚህ ይህን ስልክ ቁጥር እንዴት ሰዎች ፌስቡክ ላይ ስልክ ቁጥሬን እንዳያዩብኝ ማድረግ እችላለሁ የሚለውን እንግዲህ እዚህ ላይ ነው የምናስተካክልበት። ስለዚህ ፊት ለፊቱ ላይ ኤዲት የሚላለ እሷን አንድ ጊዜ ክሊክ እናደርጋታለን። በዚህ መልኩ ሲመጣላችሁ ከፊት ለፊት ላይ ማለት ነው ስልክ ቁጥር ያለበት እዚህ ጋር አለ ስልክ ቁጥሩ እዚች ጋር ማለት ነው። ስለዚህ ስልክ ቁጥሩ ፊት ለፊት ላይ እዚች ጋር ቦክስ አለ። እሱን አንድ ጊዜ ቦክሱን ክሊክ እናደርጋለን ወይ ደግሞ እንጫናለን ማለት ነው። አያችሁ ስንጫነው እዚህ ጋር ፐብሊክ ፍሬንድስ እና ኦንሊ የሚል አለ። ስለዚህ እናንተ ማድረግ የሚጠበቅባችሁ ፌስቡክ ላይ ሰዎች እንዳያዩባችሁ ከፈለጋችሁ ማለት ነው ኦንሊ ሚ ምትል አለች እዚሁ። ካስተካከላችሁ በኋላ ከታች ላይ የሴም ምልክት አለች። እሷን አንድ ጊዜ ክሊክ አድርጓል። በቃ በዚህ መልኩ ተስተካክሎ ኦንሊ ሚ የምትል እዚህ ጋር አለች ማለት ነው። አያችኋት ከስልክ ቁጥሩ ዝቅ ብሎ ከታች ላይ ፐብሊክ ወይ ደግሞ ፍሬንድስ የሚል ከሆነ አልተደበቀም ማለት ነው። ኦንሊ ሚ የሚል ከሆነ ደግሞ ማንም ሰው የእናንተ ስልክ ቁጥር ከፌስቡክ ላይ አይቶ እየወሰደ ከዚህ በኋላ አያስቸግራችሁ ማለት ነው። ያለ ፍላጎታችሁ ማንም ሰው ስልክ ቁጥራችሁ ላይ ሊደውል አይችልም ማለት ነው ከፌስቡክ ወስዶ። ባክ ብለን ወደ ዋናው እንመለሳለን። ከተመለስን በኋላ ሁለተኛ ላይ ደግሞ ላሳያችሁ የምፈልገው ስልክ ቁጥር እንዴት መቀየር እንደምንችል። ለምሳሌ እዚህ አገር ውስጥ ሆናችሁ በኢትዮጵያ ስልክ ቁጥር ፌስቡካችሁን ከፍታችሁ ከሄዳችሁ የሆነ ከኢትዮጵያ ውጭ ከሆናችሁ ያላችሁት ማለት ነው። ስለዚህ አሁን ያላችሁበትን አገር ስልክ ቁጥር ማስገባት ከፈለጋችሁ ወይ ደግሞ እናንተ የምትፈልጉትን ስልክ ቁጥር ያን መጀመሪያ የከፈታችሁበትን ስልክ ቁጥር መቀየር ከፈለጋችሁ እንዴት እንደምናስተካክል ላሳያችሁ። ከላይ ሶስት ነጠብጣብ አለችላችሁ እችኛዋን ማለት ነው። እችን አንድ ጊዜ ክሊክ ታደርጋላችሁ። እሷን አንድ ጊዜ ከተጫነ በኋላ እንደዚህ ወደ ላይ ከፍ ከፍ ስታደርጉት እዚህ ጋር ሴቲንግ ኤንድ ፕራይቬሲ የሚላለ ከታች መጨረሻ ላይ ማለት ነው። እሱን አንድ ጊዜ እንጫናለን። ከተጫን በኋላ እዚህ ጋር ደግሞ ሴቲንግ የሚላለላችሁ ሴቲንግ የሚለውን አንድ ጊዜ እንጫናለን። ከዛ በኋላ የመጀመሪያው ማለት ነው እዚህ ጋር ፐርሰናል ኢንፎርሜሽን የሚለውን አንድ ጊዜ ክሊክ እናደርጋለን። ከዛ በዚህ መልኩ ይመጣላችኋል። ስማችን ያመጣል።
ኮንታክት ኢንፎርሜሽን እምትላለች እዚች ጋር እችን አንድ ጊዜ ክሊክ እናደርጋታለን። ስለዚህ በስልክ ቁጥራችሁ ፌስቡካችሁን ከፍታችሁ መቀየር ከፈለጋችሁ እዚህ ጋር አድ ነምበር የሚለውን ትነካላችሁ። በኢሜይል ከሆነ ደግሞ እዚህ ጋር አድ ኢሜይል አድሬስ የምላለ ሁለት አማራጭ ነው ያለው። አድ ፎን ነምበር እና አድ ኢሜይል አድሬስ የሚለውን የፈለጋችሁበትን መቀየር ትችላላችሁ ማለት ነው። ተመሳሳይ ነው በነገራችን ላይ አድ ኢሜይል አድሬስ የሚለው እሱም የኢሜይል አድሬሳችሁን ፌስቡክ በኢሜይል አድሬስ ከሆነ የከፈታችሁት ኢሜይል አድሬሳችሁን መቀየር ትችላላችሁ፣ አሁን ያላችሁን የኢሜይል አድሬስ ማለት ነው። ለዛሬው እንግዲህ ላሳያችሁ የፈለግኩት ብዙ ከባድ አይደለም፣ የፌስቡክ ቁጥራችሁ እንዴት መቀየር እንደምንችል ስለሆነ እችኛዋን አድ ፎን ነምበር የምትለዋን ክሊክ እናደርጋታለን ማለት ነው። እንደዚህ ነው የሚመጣላችሁ፣ አያችሁት? ልክ እንግዲህ እሷን አድ ነምበር የሚለውን ስንጫ ነው በዚህ መልኩ ነው የሚመጣልን። ከዛ በኋላ እዚህ ጋር ሞባይል ፎን ነምበር የሚላለ እችን አንድ ጊዜ ክሊክ አድርገን የምንፈልገውን ስልክ ቁጥር ለምሳሌ ያክል 0944 11 ምናምን እያላችሁ ትቀጥሉና ከዛ ኮንቲኒው የምትለዋን አንድ ጊዜ ክሊክ እናደርጋታለን። ጓደኞቼ አያችሁ፣ ኮንቲኒው የሚለውን አንድ ጊዜ ክሊክ ስናደርግ የኮንፍርሜሽን ኮድ ይላክልናል ማለት ነው። ኮንቲኒው የሚለውን ከነካም በኋላ ኮንፍርሜሽን ኮድ በሜሴጅ ይመጣልናል። እሱን ኮድ እናስገባለን፣ የኮንፍርሜሽን ኮዱን ማለት ነው። ስለዚህ አሁን እኔ ሲገባ አይታችኋል፣ 926 926 870 የሚል ቁጥር ነው። እሱን አንድ ጊዜ አስገባለሁ ማለት ነው። ከዛ በኋላ እንግዲህ ካስገባሁኝ እመለሳለሁ ማለት ነው። ቤተሰቦቼ አሁን አያችሁ፣ አሁን እዚህ ጋር ሁለት ስልክ ቁጥር ሆነ ማለት ነው። አሁን ያስገባሁትና መጀመሪያ የነበረው እንግዲህ መቀየር ስለፈለግን ማለት ነው። ሁለቱንም እንዲቀመጥ ማድረግ ትችላላችሁ ከፈለጋችሁ። ካልፈለጋችሁ ደግሞ ማጥፋት የምትፈልጉትን ቁጥር ለምሳሌ አሁን የተቀየረው አሁን ያስገባሁት ከላይ ያለው ነው፣ የቆየ የነበረው ከታች ያለው ነው እና ይሄኛውን አንድ ጊዜ ክሊክ አድርጓለሁ ማለት ነው፣ ማስወገድ ካለብኝ። ከዛ እዚህ ጋር ሪሙቭ የምትላለች ማለት ነው። እሷን አንድ ጊዜ ክሊክ እናድርግና ሪሙቭ እንለዋለን ማለት ነው። አያችሁ አሁን እዚህ ጋር ምን እናደርጋለን መሰላችሁ? እናወራታለን ቦክሷን። ከዛ እዚህ ጋር ጫን ስናደርገው ፓስወርዳችሁን አስገባርዴን እንደዚህ በዚህ መልኩ ፓስወርዱን ካስገባው በኋላ አንድ ጊዜ ሲጫነው የሪሙቭ ፎን ነምበር የሚለውን ወይ ደግሞ ፎን የሚለውን አንድ ጊዜ ክሊክ ሳረጋው እንግዲህ እንዴት እንደሚጠፋ ትንሽ እንጠብቀው ይመጣል ማለት ነው። አያችሁ በዚህ መልኩ ፎኑን አጥፍቶ አንዱን ብቻ አስቀረልኝ ማለት ነው። እንደዚህ እያደረጋችሁ እንግዲህ ቤተሰቦቼ ማስተካከል ትችላላችሁ ማለት ነው። በጣም ምርጥ መረጃ እንዳገኛችሁበት ተስፋ አረጋለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። በሌላ ምርጥ ቪዲዮ ተመልሼ እስከመጣ ድረስ ሀሳብ አስተያየት ካላችሁ ኮሜንት ቦክስ ላይ አስቀምጡልኝ። ቪዲዮውን ለጓደኞቻችሁ ሼር አድርጉላቸው። አሪፍ ቪዲዮ ነው፣ ከተመቻችሁ ላይክ አድርጉ ቤተሰቦቼ። በሌላ ቪዲዮ ተመልሼ እስከመጣ በድጋሚ መልካም ጊዜ ይሆንላችሁ። ቻው።